የማክሰኞ ነሐሴ 26 ቀን 2012 ዓመተ ምህረት የፍኖተ ዲሞክራሲ አተታ ዘረኝነት የከፋ ሰይጣንነት ዘረኝነት ሐራም ነው ይላል የሙስሊሞች ቅዱስ መጽሐፍ ምንም እንኳ አረቦች የለየላቸው ዘረኞች ሆነው ከትላንት እስከ ዛሬ ጥቁር ህዝብ ላይ ብዙ ግፍ ቢፈጽሙም ቄሮን ካየን በኋላ ደግሞ ዘረኝነት አውሬነት እንስሳነት መሆኑን ማንም ሊነግረን አንፈልግም አውሬዎቹን አይተናቸዋል ህፃን እርጉዝ ሲመትሩ አይን ሲያወጡ አስከሬን ሲሰቅሉ አስከሬን ተልትለው ሲጎትቱ እርጉዝ ሲሰነጥቁ ይህም በኢትዮጵያ አለ እንዴ ይህን መሰል ጅቦች ከመሃላችን ተፈጥረው ቆይተዋል እንዴ እስክንል በአሰቃቂ ወንጀላቸው ኦሮሞነትና ኢትዮጵያዊነትን ጸያፍ ሲያደርጉብን ቆይተዋል ሁሌም ተሸትሮ በአደናጋሪ ቃላት ሊያስዘናጋን የተሰማራው ኮሎኔልም የዚህ አውሬነት ዋናው ነጸብራቅ መሆኑን ዛሬ ሊክዱ የሚከጅሉ ጥቂት ወራዶች ብቻ መሆናቸውም ተጋልጧል ጠቅላይ ሚኒስትሬ ያሉት በጊዜ ፈጥተዋል ግንቦት ሰባት ኢዜማም እህል ውሃው ያለቀ ይመስላል ሁሉም ስልቻና ቁማዳ ቆራጣና ጎማዳ ሆነዋል ብዙ ጊዜ ሳያልፍ ተገቢውን የሽግግር ሂደት በማድረግ አገርን መታደግና መገንባት ሲቻል ስጋ ቀርቦለት አይኑ ወደ ፈርስ ሆነና ኮሎኔሉና ጨፋሪዎቹ የውድቀትና ብጥብጥን ጎዳና መረጡ ቶሽ ተው ብለናቸው ነበር ግን አላዳመጡም በአሜሪካና አረቦች ላይ ተመክተው በህዝብ ላይ እምነት መያዝ ስላቃታቸው እየተያየን ወደ አዘቅቱ እነሆ እየገፈገሱ ናቸው ኢትዮጵያ በቀውስ እየተናጠች የመጣች አገር በመሆኗ በጋራ መፍትሄ እንሻላት የሚለው ጭንቃችን ጊዜያዊ ህዝባዊ መንግስት የሚለውን አቋም መፈክር እንድናቀርብ የግዳለን አንድ ሰውና አንድ ፓርቲ ችግር ፈች ሆኖ ሊሰየም መጣሩ የማያዋጣና የማይጠቅም በመሆኑ ሁሉ የተሳተፈበት የሽግግር ሂደት መኖሩን መረጥ አቋማቸውን ብንቃወምም እነ ኦነግና ተሃርት ይባል የነበረውም የዚሁ ሂደት አካል እንዲሆኑ መኮንኖች ወታደሮች የሙያ ማህበራት የሃይማኖት መሪዎች ታዋቂ ግለሰቦች ሁሉ እንዲሳተፉ ተጠየቀ ይህን የግንባር ጥረትንም እምብኛለው ደርግ እንጂ ኢህአፓ እንዳልነበር መረጃው ብዙ ነው የመንግስቱ አምባገነን የመሆን ፍላጎት ዴሞክራሲያዊ ሽግግርን አፈራበላ መለስም ኮሎኔሉም የሽግግር ሂደት ጠላት የሆኑት ለዚሁ ነው ከአገር በፊት የግል ጥቅማቸውን ማስቀደማቸው መንግስቱ ፋሽስትነትን ምርጫው አድርጎ ግራቀኙን ማረድ መግደል የጀመረው ገና ከመጀመሪያው ነው አጼ ኃይለ ሥላሴን በትራስ አሳፍኖ ገደለ የእሳቸው ሹሞችና ኢህአፓዎችም ለፍርድ ሳይቀርቡ ሁሉንም ረሸነ እነ አማን አንዶምንም አጠፋ ይህ ሁሉ ሲሆን ኢህአፓ የተኮሰው አንድም ጥይት አልነበረም እንዲያውም በሰላም ዴሞክራሲ መታገር ከተቻለ በሚል የሐሰን ሰራዊቱን ሳያውጅ ቆየ ከዚህ የተለየ ታሪክ የሚጽፉና በኢህአፓ ላይ ጥፋት ውንጀላ የሚደረድሩ አንጎለ ሸንካሎች ከታሪክ የተጣሉ ናቸው ዛሬም የሽግግር ሂደትን ጥሪ ዘረኞቹ ሲቃወሙ ደጋፊ የሆኑት የፖለቲካ ትኋኖች የሚያቀርቡት ማጠየቂያ ሁሉ ምንም አዲስነት የለውም ከአንዱ መከራከሪያ ወደ ሌላው ቢዘሉም ሁሉም ውሃ ሊቋጥር አልቻለም ከደርግ ጊዜም ጀምሮ መልሰተናቸዋል እና ወደ ጉንጭ አልፋ ክርክር አንመለስም ኮሎኔሉን ማንም አረመረጠውም ግብዝና ጥራዝ ነጠቅ ከሆነው ዘረኛ አገር ወዳድ ተሰብስበው ቢመክሩ የተሻለ ውጤት ይገኛል ማለቱ ይበቃል ዛሬ በህሊናቸው ላይ አነጥፈው ያልተኙት በስተቀር ኮሎኔሉ አፈቅቤ ልበጩቤ መሆኑን ያልተረዳ የለም ማለት ይቻላል የለየለትም ዘረኛ ነው ቄሮን ባለምንጫው ቢጋራውም ዘረኛው መንጋ የኮሎኔሉ መጋዣ መሆኑ ከታወቀ ጊዜ አለፈ ለመሆኑ ያዙኝ ልቀቁኝ ባዮች ቄሮች የት ደረሱ አሁንም ንጹሕ ዜጋን ከመግደል ውጭ አለቃቸውን አስፈቱ ጭራሽ ከዚህ ተያይዞ ዛሬም ሾክ የሆነብን የብሔር ብሔረሰብ ጥያቄን በሚመለከት ይህ ችግር የለም ብለው የሚክዱ ክፍሎች ተራማጅ ወጡን በተለይ ኢህአፓንና ዋለልኝን መዝለፍ ማውገዝ ቀንቷቸው ቆይቷል
በኢትዮጵያ የችግር የተከሰተው የተማሪ እንቅስቃሴ የፍርነቀል አማራጭና ትግልን መንገድ ገና ሳይመርጥ ነው። ተማሪዎች መሬላራሹ ብለው ከመሰለፋቸው 5 ዓመት በፊት የኤርትራ ነጻ አውጪ ግንባር ተመስርቶ ትግል ጀምሮ ነበር። የባሌና የሌሎችም አርሶ አደሮች አመጾችና እንቅስቃሴዎች ነበሩ። ነው አለልኝ ወደ ዩኒቨርሲቲ የገቡትና ጥያቄውም የተነሳው ከዚህ ሁሉ በኋላ ነበር። ማለትም ሸንካሎቹ እንደሚሉት ተማሪዎች በህር በህረሰብ ብለው ህዝብን አልከፈከሱም ተነሱ ተገንጠሉም ብለው ጥሪ አላደረጉም። ዋለልኝ ጽኑን ኢትዮጵያዊ ያገር ጣላት ሊያገርጉት የሚንደፋደፉት ሁሉ ዋለልኝን ለሀገር አንድነት በሚል ያበጠው ይፈንዳ ብሎ አንድነትን ለማስፈን የሞከረውን አጣመው ሲያቀርቡ መቼም የማያነሱት ጉዳይና ሀቅ ግን ዋለልኝ የኤርትራ ነጻ አውጪ ግንባርን ንዑስ ከበርቴ ተገንጣይ ብሎ ተቃውሞ የጻፈውን ነው። አላማቸው ምንም ጭቆና አልነበረም። በሃይማኖትም መስኮነ በብሔረሰብ ማለት ስለነበርና ስለሆነ ስርዓቱ ያልነበረውን ጨቋኝነት ተራማጆች ፈጠሩበት ብለው ሲቀባጥሩ እንሰማለን። አንድ ራሱን የሞረሽ መሪ ሲል የነበረ ጅላጅል ለምሳሌ ወያኔ ተጫውታበት ብዙ ጸረ ወያኔ ትግሬዎችን መፍጨቱ ብቻ ሳይሆን የፋሽስቱ ደርግ ዋና ካድሬና ቀይ ሽብርተኛም እንደነበር ይታወቃል። የፋሽስት ሎሌዎች ያፓል ለመተቸት ምንም የሞራል ብቃት የላቸውም። ለወያኔም ሲያገለግሉ የቆዩ ቅጥረኞች እንዲሁ ዛሬ ድርጅቱን አገር አስገነጠለ ሊሉ መድፈርም የለባቸውም። ወያኔ ሁላችን እንገንጠል አማራ ጠላታችን ነው ብሎ መርሃ ግብር ሲያወጣ ወግድ ያለው ይሃባ እንጂ ሌሎቹ ተረጉመው ጨምተው ትንፍሽም ሲሉ አልተደመጡም ነበር። ወያኔንም ደርግንም ታግለው ውድ ሕይወታቸውን ለኢትዮጵያ የሰጡትን ጀግኖች ባንዳና ከሃዲ ዛሬ ሊከሳቸው ሲንደፋደፍ ማየቱ መስማቱ በጣም ያሰቅቃል። ዛሬ የአሜሪካው ዘረኛ ፕሬዚዳንት ትራምፕ የኮሎኔሉ ወዳጅ እና የበላይ ጠባቂ በሱ አገዛዝ ስር አሜሪካ ስትቃወስ ያለውን ችግር ሁሉ ገና ባልተመረጠው ተወዳዳሪ ባይደን በተባለውና ገና ለስልጣን ባልበቃው ላይ ሊጭን ሲለፈልፍ ይደመጣል። ኤርትራ ችግር የተባለው ሲከሰት ይሃባም የይሃባ መሪዎችም ገና አልተፈጠሩም ነበር። ኤርትራ ስትገነጠል ወያኔ እንጂ ይሃባ ስልጣን ላይ አልነበረም። ለደረሱት ጥፋቶችና ጉዳቶች ተጠያቂዎቹ ስርዓቶቹ ናቸው። እነዚህን ስርዓቶች በባለስልጣንነት ያገለገሉትም ዛሬ ወቃሽ ሊሆኑ የሚችሉ አይደሉም ዋና ተጠያቂ ናቸውና። ለዚህም ነው ያባለቀቅ ጥፋትን ተቀብሎ ህዝብን ይቅርታ መጠየቅን ማስቀደም የምንላቸው። ዘረኛ ስርዓትን ከነ ግሳግሱ ያሰፈነው ወያኔ ነው። ኮሎኔሉና ጓደኞቹ 27 ዓመት ሙሉ ይህን አገዛዝ ባለስልጣን ሆነው አገልግለዋል፣ በወንጀሉም ተካፍለዋል። ኮሎኔሉ የጸጥታ ተቋም የወያኔ አፋኝ ተቋም ቀንደኛ ባለስልጣን ሆኖ ያገለገለ ነው። የወያኔን የችግሩ ዋና መንስኤና ነጸብራቅ የሆነውን የወያኔን ህገ መንግስት እስካሁን ህጋዊ አድርገው እየሰሩበት ነው። ኮሎኔሉ ያደናገር ሲጥር የወያኔው ህገ መንግስት አንዳንድ ችግሮች አለው ሲልም ተደምጧል። የችግሩ እንብርትና ምንጭ ይህ ሰነድ ድንጋጌ መሆኑን የዘረኛው ስርዓት ድንጋጌያዊ ማጠየቂያ መሰረዝ መሻር ህገ መንግስት ተብዬ መሆኑን ሸፋፍ ነው። ኮሎኔሉ ራሱ ለስልጣን ያበቃው በህዝብ ፈቃድና ምርጫ ሳይሆን በወያኔ ህግ መሰረት መሆኑ የሚዘነጋ አይደለም። የወያኔ ህግ ራሱ በዘረኞች በህዝብ ላይ የተጫነ እንጂ በህዝብ ውሳኔ እና ፍላጎት የመጣ እንዳይደለ ህዝብ ያውቃል። ለዚህም ነው የኮሎኔሉ ዘረኛ አገዛዝ ያው በመሰረቱ ህገ ወጥ የወያኔ አገዛዝ ቅጥያ ነውና ከስልጣን በሆነው መንገድ ወርዶ በሽግግር ሂደት መተካት ያለበት። በምርጫ ከተሸነፍኩ ከስልጣን ወርዳለሁ ብሎ የሚቀልድብን ኮሎኔል ኢትዮጵያን ሊጠቅም ካሰበ ከወዲሁ ለሽግግር ሂደት በተዋደቀ ነበር። ይህ ግን ሁሉ አልፏል። ስርዓቱ በፍጅት በደም ተነክሯልና ለሽግግር የሚታሰብ አይደለም። ወንጀለኛን ያቀፈ ሽግግር ለኢትዮጵያ ቅንጣትም አይበጃትም። ይቺ ተፍተፍ እኔን ለመመንተፍ ብሏል ብልቱ። አንበለጥ ደጋግመው አያታሉን፣ አባይን ተሻግረው አያደናግሩን። ዘረኝነት ሰይጣናዊ ነው። ትሻል ትብስ ብዙም የለውም። ሁሉም ትብስ ብስብስ ናቸው። ከወያኔ ኮሎኔሉ አይሻልም።
በአጭር ጊዜ ሊብስ መቻሉን ያሳየ ነው። አይናውጣ ወያኔ ግን የትላንት ትኩስቁስላችንን የረሳን መስሎት እሻል ነበር ለመለስ ይለን ደፍሮ ይገኛል። የትግራይ ህዝብ እነዚህን መርዘኛ ሽማግሌዎች በሁሉም መንገድ ተጠቅሞ መቀመቅ መክተት እንዳለበት እንደገና ለማሳሰብም እንወዳለን። ወያኔ እስካለ ድረስ ኢትዮጵያ ሰላም አታገኝም። የትግራይ ህዝብም ያስከፊ አደጋ መጋለጡ አይቀርም። ኮሎኔሉ ወኔቢስ ነውና ሻቢያ ባይቆጣው እስካሁን ደብረጽዮን ጫማ ስር ወዳቂ ነበር። አሜሪካን አደራዳሪ ብሎ ይኸው በግብጽ ደጋፊ አሜሪካ ኢትዮጵያን ሊያስጠቃ ደርሶ አይደል? የአባይ ግድብ ጉዳይ ለኢትዮጵያ የሚበጅ መንገድ ይቋጫል ብለው ለሚመኙ አሁንም የምንነግራቸው ኮሎኔሉ የአረብና አሜሪካ ሎሌ ነውና የአገር ሉዓላዊነትን አሳልፎ ሰጥቷልና ራሱን ጨምሮ ለግብጽ የሰገዱ የተገዙ በዙሪያው ሞልቷልና ከወዲሁ ቆም በሉ የሚል ኢትዮጵያና ህዝቧን የሚወክል መንግስት ሊመሰረት እስካልቻለ ድረስ የሀገራችን ችግሮች መፍትሄ አያገኙም። በቅርቡ ኮሎኔሉ በድንገት ሱዳን ሄዶ ከአሜሪካ ባለስልጣን ፖምፒዮ ማዘዣ መቀበሉ ሚስጥር አይደለም። ይብላን አሜሪካ ግብጽን ደግፋ እርዳታ ገንዘብና ብድር ቆረጠችብን ብለው ባሳፋሪ ደረጃ ማላዘን ለጀመሩ ከተመቱ ማንጠርጠር ነው። ይህን አቅ መዘንጋት ለቅሶና ምሬትን ያከናንባል። ወያኔን በኮሎኔሉ በግማሽ ተክቶ መገኘት አገር ላይ የከፋ አደጋን ያስከትላል። ከዘረኝነት ሲባሰ ምን ሰይጣናዊነት ምንስ አደጋ አለ? የኢትዮጵያ ህዝብ አገር አድን ትግል ድል ይቀዳጃል። ዘረኝነት ይውደም፣ ኢትዮጵያዊነትን እናስከብር።